የጋራ መኖሪያ ቤት እድለኞች ሰነዶች እየተለወጡ እየቀረቡ ነው። ንግድ ባንክና አዲስ አበባ መስተዳድር እየተወዛገቡ ነው። በአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ አማካኝነት 18576 የ40/60 የጋራ መኖሪያ ቤት ኮንዶሚኒየም ቤቶች የካቲት ወር ላይ ለባለ እድለኞች እጣ መውጣቱ የሚታወስ ነው። ከሰኔ ወር ጀምሮም ባለ እድለኞቹ የ40/60 የጋራ መኖሪያ ቤቶች ምዝገባን ያከናወነው የኢትዮጵያ ንግድ ባንክ ጋር በመሄድ የቤቱ ዋጋ 40% ክፍያ በማጠናቀቅ የቀሪ 60% የቤቱ ዋጋ ከባንኩ ጋር የብድር ውል በማድረግ የቤት ርክክብ ሂደቱን ማከናወን ተጀምሯል። ነገር ግን ከፍተኛ ቁጥር ያላቸው የጋራ መኖሪያ ቤት እድለኞቹ የንግድ ባንክ ውል ለመፈጸም ሲሄዱ ለባንኩ ያቀረቡት የስምና እንዲሁም የጋብቻ መረጃ ለማጭበርበር ከፍተኛ አዝማሚያን ያሳየ መሆኑን የባንኩ ምንጮች ለዋዜማ ራዲዮ ገልጸዋል። በ2005 ዓመተ ምህረት የ20/80 እና የ40/60 የቤት መርሃ ግብር ምዝገባ ሲደረግ ቤት ያላቸው እንዲሁም የትዳር አጋሮችም በአንዴ የሁለት ኮንዶሚኒየም ሆነ የሌላ ቤት ባለቤት መሆን እንደማይችሉ ተደንግጓል። ነገር ግን አሁን የ40/60 ቤቶች ርክክብ ሲደረግ ይህ ህግ የመጣስ አዝማሚያዎች እንዳሉት ተስተውሏል ተብሏል። ከኢትዮጵያ ንግድ ባንክ የተገኘው መረጃ እንደሚያሳየው የቤቱን ርክክብ ለመፈጸም እጅግ በርካታ የቤት እድለኛ ግለሰቦች የግል መጠሪያ ስማቸውን፣ የአባት ስማቸውን፣ የአያት ስማቸውን እንዲሁም የእናት ስማቸውን በፍርድ ቤት ለመለወጥ አስወስነው ንግድ ባንኩ መረጃውን እንዲያስተካክልላቸው አቅርበዋል። በማቅረብም ላይ ያሉ አሉ። ይህም በቀድሞ ስማቸው የተመዘገበ ቤት ቢኖራቸው በዛ ሳቢያ ኮንዶሚኒየሙን እንዳያጡ በሚል ያደረጉት ነው የሚል ከፍተኛ ጥርጣሬ እንዳሳደረበት ባንኩ ገልጿል። ሌሎች ቁጥራቸው ቀላል የማይባሉ የቤቱ ባለ እድለኞች ደግሞ ለ40/60 ሲመዘገቡ ያገባ የሌለበረውን የጋብቻ ሁኔታ መረጃ ያላገባ በሚል እንዲቀየርላቸው ከወሳኝ ኩነቶች የተሰጠ መረጃን ለባንኩ በማቅረብ በማስተካከያው መሰረት እንዲስተናገዱ ጥያቄ ማቅረባቸውንና በማቅረብ ላይ እንዳሉም ሰምተናል። ይህ የጋብቻ ሁኔታን ቀይሮ የማቅረብ ሁኔታም የቤት እድለኞች በትዳር አጋራቸው በኩል ቤት ቢኖራቸው የ40/60 ተጠቃሚ መሆን ስለማይችሉ ከእድሉ ውጭ እንዳይሆኑ የሚያደርጉት ለመሆኑ ጥርጣሬ እንዳለው ባንኩ ገልጿል። የነገሩ በከፍተኛ ሁኔታ መደጋገም አሳስቦኛል ያለው ባንኩ ወለ የተዋዋሉ ያሉ ባለ እጣዎች ከዚህ በፊት ቤት ይኖራቸው አይኖራቸው ማጣራት እንዴት ይቻላል የሚለውን ለማወቅ ለአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ ደብዳቤ መጻፉን ባንኩ ተናግሯል። ባንኩ ለቢሮ በላከው ይህ ጥያቄ ከቢሮ ያገኘው ምላሽ የ40/60 መኖሪያ ቤቶች ምዝገባ ያካሄደው ንግድ ባንክ በመሆኑ አጠቃላይ የሃርድ ኮፒ የሶፍት ኮፒም ሆነ የተደራጀ ሲስተም በእጁ ስላለ የባለ እድለኞችን የስም ለውጥ የመረጃ ማስተካከያና የመሳሰሉትን የደንበኞችን ጥያቄ በፍርድ ቤት ተወስኖ በሚቀርብ የስም ለውጥ እንዲሁም የመረጃ ማስተካከያ አገልግሎት እንዲሰጥ ቤቶች አስተዳደር መወሰኑን ለባንኩ በደብዳቤ ገልጿል። ሆኖም የአዲስ አበባ የቤቶች ልማትና አስተዳደር ቢሮ መፍትሄ ብሎ የላከው ደብዳቤ ስጋቴን የሚቀርፍ አይደለም ብሏል ባንኩ። የንግድ ባንኩ ስጋት ባለ እጣዎች የተለያዩ መረጃ ለውጥን በማድረግ በተለያየ መንገድ የቤት ባለቤት ሆነው ሳለ በድጋሚ የጋራ መኖሪያ ቤት ባለቤት ይሆናሉ የሚል ሲሆን ከቤቶች ልማት ቢሮ የቀረበለት መፍትሄ የመረጃ ለውጥ እንዲደረግላቸው የሚጠይቁ ግለሰቦች በቀድሞ ስማቸው ቤት ይኖራቸው አይኖራቸው ለማወቅ አያስችልም የሚል ነው። ባንኩም ይህን የሚያጣራበት መንገድ የለውም። ነገሩም መረጃውም የማስተካከል ብቻ ሳይሆን የኮንዶሚኒየም መርሃ ግብሩ
ከታሰበለት ዓላማ ውጭ ሆኖ ግለሰቦች የተደራቢ ቤት ባለቤት ሆነው ኢፍትሃዊነት እንዳይፈጠር የማድረግ ስለሆነ የቤቶች ቢሮ እንዲያስብበት ሲል ባንኩ ይታሰብበት ብሏል። ንግድ ባንኩ ለእድለኞች ቀድሞ በስማቸውም ሆነ በጋብቻ ቤት ይኑራቸው አይኑራቸው ከሚመለከታቸው ክፍለ ከተሞችና ወረዳዎች ጋር በመነጋገር በተለይ የመረጃ ለውጥ እንዲደረግላቸው በጠየቁ ግለሰቦች ላይ ማጣራት እንዲደረግ ጠይቋል። ይህ ሳይሆን ቀርቶ አንድ ግለሰብ የሁለት ቤት ባለቤት ቢሆን ባንኩ ኃላፊነት እንደማይወስድም ገልጿል። ባንኩ የጋብቻ ሁኔታን ለውጥን ጨምሮ ሌሎች መረጃዎች እንዲቀየርላቸው የሚጠይቁ ባለእድለኞችን ለማስተናገድ መጀመሪያ ለቤቶች ልማትና አስተዳደር ቢሮ እንደሚያሳውቅና ለዚህ የባለእድለኞችን የቀድሞውና የአሁን መረጃን አያይዞ ቢሮ እንዲያጠራ እንደሚልክለትም ገልጿል። የጋራ መኖሪያ ቤት እድለኞች ሰነዶች እየተለወጡ እየቀረቡ ነው ተባለ። ንግድ ባንክና አዲስ አበባ መስተዳድር እየተወዛገቡ ነው። በአዲስ አበባ ከተማ አስተዳደር ቤቶች ልማት አስተዳደር ቢሮ አማካኝነት 18576 የ40/60 የጋራ መኖሪያ ኮንዶሚኒየም ቤቶች የካቲት ወር ላይ ለባለ እድለኞች እጣ መውጣቱ የሚታወስ ነው። ከሰኔ ጀምሮ ባለእድለኞች የ40/60 የጋራ መኖሪያ ቤቶች ምዝገባን እያከናወኑ የኢትዮጵያ ንግድ ባንክ በመሄድ የቤቱን ዋጋ 40% ክፍያ በማጠናቀቅ የቀሪ 60% ቤቱን ዋጋ ከባንኩ ጋር የብድር ውል በማድረግ የቤት ርክክብ ሂደቱን ማከናወን ተጀምሯል። ነገር ግን ከፍተኛ ቁጥር ያላቸው የጋራ መኖሪያ ቤት እድለኞቹ ንግድ ባንክ ውል ለመፈጸም ሲሄዱ ለባንኩ ያቀረቡት የስምና እንዲሁም የጋብቻ መረጃ ለማጭበርበር ከፍተኛ አዝማሚያን ያሳየ መሆኑ የባንኩ ምንጮች ለዋዜማ ራዲዮ ገልጸዋል። በ2005 ዓ.ም ምረት የ20/80 እና የ40/60 ቤት መርሃ ግብር ምዝገባ ሲደረግ ቤት ያላቸው እንዲሁም የትዳር አጋሮችም በአንዴ የሁለት ኮንዶሚኒየም ሆነ የሌላ ቤት ባለቤት መሆን እንደማይችሉ ተደንግጓል። ነገር ግን አሁን የ40/60 ቤቶች ርክክብ ሲደረግ ይህ ህግ የመጣስ አዝማሚያዎችም እንዳሉ ተስተውሏል ተብሏል። ከኢትዮጵያ ንግድ ባንክ ያገኘነው መረጃ እንደሚያሳየው የቤቱ ርክክብ ለመፈጸም እጅግ በርካታ የቤት እድለኛ ግለሰቦች የግል መጠሪያ ስማቸውን፣ የአባት ስማቸውን፣ የአያት ስማቸውን እንዲሁም የእናት ስማቸውን በፍርድ ቤት ለመለወጥ አስወስነው ንግድ ባንኩ መረጃውን እንዲያስተካክልላቸው አቅርበዋል። በማቅረብም ላይ ያሉ አሉ። ይህ በቀድሞ ስማቸው የተመዘገበ ቤት ቢኖራቸው በዚያ ሳቢያ ኮንዶሚኒየም እንዳያጡ በሚል ያደረጉት ነው የሚል ከፍተኛ ጥርጣሬ እንዳሳደረበት ባንኩ ገልጿል። ሌሎች ቁጥራቸው ቀላል የማይባሉ የቤቱ ባለእድለኞች ደግሞ ለ40/60 ሲመዘገቡ ያገባ ይል የነበረ የጋብቻ ሁኔታ መረጃቸውን ያላገባ በሚል እንዲቀየርላቸው ከወሳኝ ኩነቶች የተሰጠ ማስረጃን ለባንኩ በማቅረብ በማስተካከያው መሰረት እንዲስተናገዱ ጥያቄ ማቅረባቸውና በማቅረብ ላይ እንዳሉም ተሰምተናል። ይህ የጋብቻ ሁኔታን ቀይሮ የማቅረብ ሁኔታም የቤት እድለኞቹ በትዳር አጋራቸው በኩል ቤት ቢኖራቸው የ40/60 ተጠቃሚ መሆን ስለማይችሉ ከእድሉ ውጭ እንዳይሆኑ የሚያደርጉት ለመሆኑ ጥርጣሬ እንዳለው ባንኩ ገልጿል። የነገሩ ከፍተኛ ሁኔታ መደጋገም አሳስቦኛል ያለው ባንኩ ውል እየተዋዋሉ ያሉ ባለእጣዎች ከዚህ በፊት ቤት ይኖራቸው አይኖራቸው መጣራት እንዴት ይቻላል የሚለውን ለማወቅ ለአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ ደብዳቤ መጻፉ ባንኩ ነግሮናል። ባንኩ ለቢሮ በላከው ይህ ጥያቄ ከቢሮ ያገኘው ምላሽ የ40/60 መኖሪያ ቤቶች ምዝገባ ያካሄደው ንግድ ባንክ በመሆኑ አጠቃላይ የሃርድ ኮፒ የሶፍት ኮፒም ሆነ የተደራጀ ሲስተም በእጁ ስላለ የባለእድለኞችን የስም ለውጥ፣ የመረጃ ማስተካከያና የመሳሰሉትን የደንበኞችን ጥያቄ በፍርድ ቤት ተወስኖ በሚቀርብ የስም ለውጥ እንዲሁም የመረጃ ማስተካከያ አገልግሎት እንዲሰጥ ቤቶች አስተዳደር መወሰኑን ለባንኩ በደብዳቤ ገልጿል።
ሆኖም የአዲስ አበባ የቤቶች ልማት አስተዳደር ቢሮ መፍትሄ ብሎ የላከው ደብዳቤ ስጋትን የሚቀርፍ አይደለም ብሏል ባንኩ። የንግድ ባንክ ስጋት ባለጣዎች የተለያዩ መረጃ ለውጥን በማድረግ በተለያየ መንገድ የቤት ባለቤት ሆነው ሳለ በድጋሚ ጋራ መኖሪያ ቤት ባለቤት ይሆናሉ የሚል ሲሆን፣ ከቤቶች ልማት ቢሮ የቀረበለት መፍትሄ የመረጃ ለውጥ እንዲደረግላቸው የሚጠይቁ ግለሰቦች በቀድሞ ስማቸው ቤት ይኖራቸው አይኖራቸው ለማወቅ አያስችልም የሚል ነው። ባንኩም ይህን የሚያጣራበት መንገድ የለውም። ነገሩም መረጃ የማስተካከል ብቻ ሳይሆን የኮንዶሚኒየም መርሃ ግብሩ ከታሰበለት ዓላማ ውጪ ሆኖ ግለሰቦች የተደራቢ ቤት ባለቤት ሆነው ኢፍትሃዊነት እንዳይፈጠር የማድረግ ስለሆነ የቤቶች ቢሮ እንዲያስብበት ሲል ባንኩ ይታሰብበት ብሏል። ንግድ ባንኩ ለእድለኞች ቀድሞ በስማቸውም ሆነ በጋብቻ ቤት ይኖራቸው አይኖራቸው ከሚመለከታቸው ክፍለ ከተሞች እና ወረዳዎች ጋር በመነጋገር በተለይ የመረጃ ለውጥ እንዲደረግላቸው በጠየቁ ግለሰቦች ላይ ማጣራት እንዲደረግ ጠይቋል። ይህ ሳይሆን ቀርቶ አንድ ግለሰብ የሁለት ቤት ባለቤት ቢሆን ባንኩ ኃላፊነት እንደማይወስድም ገልጿል። ባንኩ የጋብቻን ሁኔታ ለውጥን ጨምሮ ሌሎች መረጃዎች እንዲቀየርላቸው የሚጠይቁ ባለ እድለኞችን ለማስተናገድ መጀመሪያ ለቤቶች ልማትና አስተዳደር ቢሮ እንደሚያሳውቅና ለዚህ የባለ እድለኞች የቀድሞውና የአሁኑ መረጃ አያይዞ ቢሮ እንዲያጠራ እንደሚልክም ገልጿል።